ሰላም ውድ የጥለት ሲኒማ ቤተሰቦች እንደምን አላችሁ? ጥለት ሲኒማ ምርጥ የተባሉ ፊልሞችን አጠር አድርገን ወደ እናንተ ተመልካቾቻችን የምናደርስበት ቻናል ነው። በዛሬው የፊልም ሪቪው በዘውጉ ለየት ያለና ዲሪፒያን አቆጣጥር በ2011 ዓ.ም ምረት በፓራማውንት ፒክቸርስና በኒኩላዲዮን ሙቪስ ለፊልም አፍቃሪያን የቀረበውን አኒሜሽን ዘውግ ያለውን ራንጎ የተሰኘን ብዙዎችን ለአኒሜሽን ፊልም ያላቸውን እይታ እንደቀየረ የሚነገርለትን ፊልም ነው። እናንተም ተመልከቱና የራሳችሁን አስተያየት ስጡን። የፊልሙ ዳይሬክተር ጎር ቬርቤኒስክ ሲሆን ጆኒ ዲፕ በሚገባ ተጫውቶታል። ፊልሙም አንድ ሊዛርድ በፈጠረው ውሸት ዝናንና ክብርን ሲያገኝና በውሸቱም ምክንያት ክብሩን መልሶ ሲያጣ ተመልሶም በትክክለኛ ማንነቱ ክብሩን ሲመልስ ያስመለክተናል። አብራችሁን ቆዩ። ፊልሙ ሲጀምር አንድ ሊዛርድ ለብቻው ከአሻንጉሊቶች ጋር ትወና ይሰራል። በመሃልም ራሱን ታዋቂ ዝነኛና ተዋናይ አድርጎ እያወራ ነው። መልሶም ራሱን ማን ነኝ ብሎ ጠይቆ ለራሱ የፈለኩትን መሆን እችላለሁ ያለ በመናብ ከራሱ ጋር የተለያየ ማንነት ይሰጣል። በዚህ ጊዜ የመኪና ክላክስ ድምጽ ተሰምቶ እሱ ተጭኖበት የነበረው መኪና ላይ ከሚኖርበት የመስታወት ሳጥን ውስጥ አስፋልቱ ላይ ይወድቃል። እሱ የነበረበትን መኪና ትቶት ይሄዳል። አስፋልቱ ላይም አንድ እንስሳ ይጠራዋል። እሱም ሄዶ በአንተ ምክንያት ነው አደጋው የደረሰው፣ ለምን እንዲያደረክ ብሎ ይጠይቃል። በመኪና የተገጨውም የምዕራቡ መንፈስ ጥሪ አድርጎልኝ ነው፣ ከአስፋልቱ ወዲያ መሻገር ይኖርብኛል ይለዋል። ሊዛርዱም እየቃዠ ነው፣ በአንተ ምክንያት ግንኙነቴ፣ ትልልቅ ቦታ ያሉ ጓደኞቼን ማግኘት አልችልም፣ በጣም ታዋቂ ነበርኩ ብሎ ይነግረዋል። በመኪና የተገጨውም ስለምን ጓደኛ ነው የምታወራው? ማንም ካንተ ጋር እኮ የለም፣ እንደውም አንተ በጣም ብቸኛ ሊዛርድ ነህ ይለዋል። ሊዛርዱም መሞቴ ነው፣ እዚህ መገኘት አልነበረብኝም ብሎ ይመልስለታል። እሱም መልሶ እውነት ሊሆን ይችላል፣ ነገር ግን አሁን እዚህ መጥተሃል፣ እንድነሳ እርዳኝ፣ እኔም እረዳሃል ያለው ይለዋል። እሱም ሊረዳው ሲል መኪና መጥቶ ይለያያቸዋል። ሁለቱም ተመልሰው ይገናኛሉ። ተገጭቶ የነበረውም እንስሳ የእውቀት መንገድ ውጤቱ በአንድ ንቀት የተሞላ ነው ይለዋል። ሊዛርዱም እኔ ደግሞ የውሃ መንገድ ነው የሚያስፈልገኝ ብሎ ይመልስለታል። እሱም ውሃ ከፈለክ ዲርት ከተማ መሄድ ይኖርብሃል፣ እጣ ፈንታ ለአንተ ደግናት፣ ነገ ረቡዕ ነው፣ ውሃ የሚመጣበት ቀን ነው፣ በቀትር የከተማው ነዋሪዎች ምስጢራዊ ለሆነ አምልኮ ይሰባሰባሉ ብሎ ይነግረዋል። ሊዛርዱም ከተማ ነው ያልከኝ የእውነት ነው? የት ነው ብሎ ይጠይቀዋል። የአንድ ቀን ጉዞ ነው ብሎ ይነግረዋል። ሊዛርዱም በበረሃው ጉዞ ይጀምራል። እንስሳውም ሁላችንም የምናደርገው ረጅም ጉዞ አለን ይለውና ይለያያሉ። ሊዛርዱም በጉዞ መሃል ላይ አትንቀሳቀስ የሚል ድምጽ ይሰማል። ለመደበቅ ሞክር ይለዋል። ወዲያውም ጭልፊት እየበረረ ይመጣል። እንዳትንቀሳቀስ ብሎ የነገረው ፍሮግ በጭልፊቱ ሲወሰድ ሊዛርዱ ይተርፋል። ሊዛርዱም ከነበረበት ትቦ ውስጥ ውሃ ወደ ደጅ ይጥለዋል። ከዛም አንዲት ሴት መሳሪያ ትደቅንበታለች። ማነህ? ከተማችን ውሃ አተን ድርቅ ላይ ነን ያለ ነው። አሁን ደግሞ በረሃ ውስጥ ውሃ እየተደፋ ነው። እዚህ ነገር ውስጥ እጅህ እንዳለበት አስባለሁ። ምንድን ነው እሱ ብላ ትጠይቀዋለች። እሱም ሙዚቀኛ እንደሆነ ይነግራታል። እሷም ከዚህ አካባቢ አይደለህም ብላው ወደ ጋሪዋ ትሄዳለች። እሱም ስምሽ ማን ነው ብሎ ይጠይቃታል። ቢንስ ትለዋለች። ስለ አባቷ እያወራች መሀል ላይ ደርቃ ትቀራለች። በዚህም በጣም ይደናገጣል። ከጎኗም ሄዶ ያቅፋታል። እሷም ስትነቃ አቅፏት ቆሟል። ምን እያደረክ ነው ትለዋለች። እሱም ደርቀሽ ነበር ይላታል። እሷም መልሳ ራሴን መከላከያ ዘዴ ነው ብላ በጋሪው ጭናው ወደ ከተማው ትወስደዋለች። ከከተማው መግቢያ ላይም አውርዳው ወደ ከተማው ይሄዳል። ከከተማውም አንዳንድ ቤተሰቦች ያለ ውሃ መኖር አንችልም ብለው ሲወጡ ይመለከታል። በቆመበትም ህፃናት በድንጋይ ይመቱታል። ለምንድን ነው ብሎ ሲጠይቅ አስቂኝ ነህ ብላ ትመልስለታለች አንዷ። በተጨማሪም ለዚህ እንግዳ ነህ፣ እንግዶች ደግሞ እዚህ ብዙ አይቆዩም ብላው ትሄዳለች። ከርቀትም ቢንስ ብድር እየጠየቀች ይመለከታታል። ሲጠራትም እሷም አላውቀውም ብላ ትሄዳለች። ሊዛርዱም ውሃ በጣም ስለጠማው ወደ አንድ ግሮሰሪ በመግባት ውሃ ብሎ ያዛል። በዛም የነበሩት ውሃ ብሎ አዘዘ ብለው ይስቁበታል። ባርቴንደሩም የካክተስ ጁስ ነው ያለን ብሎ ይሰጠዋል። ከመሃልም አንደኛው ማነህ ብሎ ይጠይቀዋል። እሱም እኔ ማነኝ ብሎ ለራሱ መልሶ ይጠይቃል። ወዲያውም ከካክተስ ጁሱ ላይ ያለውን ስም አንብቦ ከምዕራቡ ነው የመጣሁት፣ እኔ ከመጣሁበት ከቁርስ በፊት ምግብ በደንብ ለመብላት እንዲረዳን እንገላለን፣ ከዛም እንበላዋለን ይላቸዋል። እነሱም በጣም ይደነግጣሉ። ስሜም ራንጎ ነው ይላቸዋል። አንደኛውም ጂንከን ወንድማማቾችን የገደልካቸው አንተ ነህ ብሎ ይጠይቋል። ራንጎም በአንድ ጥይት ለዛውም ሰባቱን ብሎ ይመልሳል። እንዴት እንዳደረግኩትም ልንገራችሁ ብሎ የውሸቱን ታሪክ ይነግራቸዋል። ቢንስ ባንክ ሄዳ የባንኩ ማናጀር ተጨማሪ ብድር እንደማይሰጣት ይነግራታል። እሷም ውሃ ውስጥ ትለዋለች። አቶ ሚርማክም የተቀመጠውን ውሃ ያሳያታል። ለስድስት ቀን ብቻ የሚሆን ነበር የቀረው፣ ውሃ መቆጠብ እንዳቆሙ ይነግራታል። እሷም በበረሃው ውስጥ ውሃ ሲደፋ ተመልክቻለሁ ብላ ትነግሯለች። እሱም እውነታውን መቀበል ይኖርብሻል፣ ውሃ እየጠፋ ነው፣ የመጨረሻ ተስፋችንም ከንቲባውን ማናገር ነው ይላታል። ራንጎ ነግሯቸው እንደጨረሰ ባርቢል እና ጓደኞቹ ወደ ግሮሰሪው ይገባሉ። በዛም ሁሉም መንገድ ይለቅላቸዋል። ስለ ራንጎም ለቢል ይነግሩታል። በአንድ ጥይት ሰባቱንም ገድሏቸዋል ይሉታል። ቢልም መሳሪያ ሰጥቶት ከጓደኞቹ ጋር ሆኖ ራንጎ ብቻውን ሊታኮሱ ደጅ ላይ ይቆማሉ።
ነገር ግን ቢልና ጓደኞቹ ከአካባቢው ሮጠው ያመልጣሉ። ራንጎም ፈርተውት መስሎት ነበር፣ ነገር ግን እሱ ሳያየው ጭልፊቱ ከኋላው ቆሞ ነበር። መሮጥ ይጀምራል። በአጋጣሚም በተኮሳት ጥይት ጭልፊቱ ላይ ከባድ ነገር ወድቆበት ይሞታል። ዶክተሩም መሞቱን ካረጋገጠ በኋላ በአንድ ጥይት ጭልፊቱን ገደለልን ብለው በደስታ ወደ ከንቲባ ይወስዱታል። በዛም ከንቲባው በበረሃው ህግ ውሃን ከተቆጣጠርክ ሁሉንም መቆጣጠር ትችላለህ ብሎ የከተማው ፖሊስ ያደርገዋል። ነዋሪውም በተስፋ ነገ ውሃ ይመጣል ብለው በእምነት እየጠበቁ እየኖሩ ነው። አሁን በአንተ ላይም እምነት ጥለውብሃል ብሎ ያስረዳዋል። ቢንስም ከተማው እንዲህ ተቸግሮ ከንቲባው ግን ምንም የተፈጠረ ነገር ያለ አልመሰለውም። ይሄ ደግሞ እንድጠራጠር አድርጎኛል ብላ ለአቶ ሜርሜክ ትነግረዋለች። እሱም መልሶ እንደዚህ አይነት ሴራ አለ ብለሽ የምታስቢ ከሆነ ለከተማው አዲሱ ፖሊስ ንገሪው ብሏት ይሄዳል። እሷም ልትነግረው ስትገባ ሊሰማት ባለመቻሉ የበፊት ፖሊሳችን ምን እንደሆነ የነገረክ የለም መሰለኝ ብለው ትወጣለች። እሱም ደንግጦ የሬሳ ሳጥን የሚሰራውን ይመለከተዋል። የከተማው ደውልም ሲደወል ሁሉም ስራውን አቁሞ የውሃ መቅጃ ይዘው በሰልፍ ይወጣሉ። ራንጎም ያየው ነገር ገርሞት አንደኛውን ይጠይቀዋል። እሱም ወፉን ስለገደልከው እባቡ ይመጣል ይለዋል። ከፊት ያለችውም ስትሞት ጫማህን ልውሰደው ብላ ትጠይቀዋለች። እሱም እኔ ጄክን አልፈራውም ይላታል። እሷም የበፊት ፖሊስ ኦምስም እንዲህ ነበር ያለው ትለዋለች። እሱም ፖሊስ ኦምስ የሚል መቃብር ተመልክቶ ይደነግጣል። ራንጎም ወደፊት እንዲመጣ ከንቲባው ነግሮት ውሃውን ሲከፍቱት የመጀመሪያው ቀጂ ለመሆን ይሄዳል። ውሃው ግን ሲከፈት አልመጣም ነበር። በዚህም ነዋሪዎቹ ተደናግጠው መጫጫህ ይጀምራሉ። ቢንስም እምለው አለኝ ብላ መጀመሪያ የባንኩ ውሃ እያለቀ ነው ስትል ሁሉም ወደ ባንኩ በመሄድ መረበሽ ይጀምራሉ። ራንጎም ወደ ባንኩ ሄዶ ማረጋጋት ይጀምራል። ጠምቶትም ስለነበር በምሳሌ እያደረገ ይጠጣል። ውሃውንም ደግሞ ጠጥተን ከጨረስ ነው እርስ በርሳችን እንደ እንስሳ ሆነን እንበላላለን ይላቸዋል። ውሃውም እስካለ ተስፋችን አለ ብሎ ያረጋጋቸዋል። ጥበቃውንም በእኔ ላይ ጣሉት ብሏቸው ይሄዳሉ። በምሽትም ሶስት ዘራፊዎች ከመሬት ቆፍረው ሲወጡ ይመለከታቸዋል። እሱም ፈቃድ ጽፎላቸው ይለያያሉ። በንጋታውም ባንኩ መዘረፉን አንደኛው እየጮኸ ይናገራል። ነዋሪውም ወደ ባንኩ በመሄድ ይሰባሰባል። ራንጎም ከእንቅልፉ ተነስቶ ወደዛ ይሄዳል። በዛም ሰብስቧቸው መሳሪያ ያላችሁ እንሄዳለን ብሎ ዘራፊዎቹ በመጡበት ጉድጓድ አድርገው የውሃውን ፓይፕ ተከትለው ይጓዛሉ። ከጉድጓዱም እንደወጡ በመንገድ ላይ ባንክ ማናጀር የነበረው አቶ ሜርሜክ ሞቶ ያገኙታል። ውሃ ውስጥ ሰምጦ እንደሞተም ዶክተሩ ያረጋግጣል። በመንገድም ምሽት ላይ ስለ ምዕራቡ መንፈስ ጠይቀውት የሰማውን ይነግራቸዋል። ስለ ጄክም ምን ሊያደርግ እንዳሰበ ጠይቀውት እባቡ ወንድሙ እንደሆነ ይነግራቸዋል። እነሱም እባብና እንሽላሊት እንዴት ወንድም ሊሆን ይችላል ሲሉት እናቴ ከተለያየ አባት ነው የወለደችም ብሎ ይመልስላቸዋል። ጉዟቸውንም ወደ ዘራፊዎቹ አድርገው እንደደረሱ የውሃውን ማስቀመጫ በጨርቅ ሸፍነው በጋሪ ላይ ጭነውት ይመለከታሉ። ከዘራፊዎቹም ጋር ውጊያ አድርገው የውሃ ማስቀመጫው ባዶ መሆኑን ይመለከታሉ። ከዘራፊዎቹ መሃልም ሲያገኙት ባዶ እንደነበር ይነግሯቸዋል። ያገኙትም በረሃ ላይ እንደነበር ያስረዷቸዋል። ራንጎና አብሮት የነበሩት ሶስቱን ዘራፊዎች ወደ ከተማው አስረው ይመለሳሉ። ራንጎም ወዲያው ወደ ከንቲባው በመሄድ ዘራፊዎቹ ባንክ ከመድረሳቸው በፊት ተዘርፎ ቢሆንስ ብሎ ይጠይቀዋል። ከንቲባውም መልሶ ማን ሊሆን ይችላል ይለዋል ብሎ ይጠይቀዋል። ራንጎም አንተ ራስህ ንገረኝ ብሎ ይመልስለታል። ራንጎም ውሃውን ከተቆጣጠርክ ሁሉንም ነገር መቆጣጠር ትችላለህ ያልከኝን አትረሳውም አይደል ይለዋል። ከንቲባውም እየገነባ ያለውን ያሳየዋል። ነገን እየገነባ እንደሆነ የሰለጠነ ማህበረሰብ እየፈጠረ እንደሆነና አብሯቸው ከመጣ ወደ ነገ እንደሚሄድ ካልሆነ ግን ኋላ እንደሚቀር ይነግረዋል። ራንጎም አቶ ሜርሜክ ወደ ኋላ እንዲቀር ነው የተገደለው ይለዋል። ከንቲባውም አትርሳ አንተ አንድ ተራ እንሽላሊት ነህ ሲለው ራንጎም መልሶ አንተም አትርሳ እዚህ እኔ ህግ መሆንን ብሎ ጥሎት ይሄዳል። በዚህም የተበሳጨው ከንቲባው ጄክ ባቡ እንዲጠራ ትዕዛዝ ያስተላልፋል። ቢንስ ራንጎና አንድ ሌላ ሆነው ውሃውን እንዴት ከንቲባው እንደተቆጣጠረው እየተወያዩ እያለ ነዋሪው ተቃውሞውን ለመግለጽ ወደ ጣቢያው ይመጣሉ። ራንጎም የፖሊስ ምልክት እስካለ ህግና ስርዓት አለ ማለት ነው፣ እንደዛ ካልሆነ ግን አንዳችን በአንዳችን ጎረቤት በጎረቤት ላይ ይነሳል ብሎ እያስረዳቸው ጄክ በመሳሪያ የፖሊስ ምልክቱን ይመተዋል። ራንጎንም በአንድ ጥይት ሰባት ገደልኩ ብለህ ዋሻቸው፣ እስኪ ግደለኝ፣ አንተ ገድለህ አታውቅም ያልከው በሞላ ውሸት መሆኑን ንገራቸው ብሎ በሁሉም ፊት ያዋርደዋል። ከከተማውም ሁለተኛ እንዳላይክ ብሎ ያባርረዋል። ራንጎም የፖሊስ ባጁን ጥሎ ከከተማው ለቆ ይሄዳል። በሀሳቡም የምዕራቡን መንፈስ ያገኘዋል። እሱም አንዳንዴ የምትፈልገውን ለማግኘት በጥልቀት መቆፈር ይኖርብሃል ይለዋል። ራንጎም ምን እያደረግክ ነው ብሎ ይጠይቀዋል። እሱም እንዳንተ እየፈለግኩ ነው ብሎ ይመልስለታል። ራንጎም ምን እንደምፈልግም ይሁን ማን እንደሆንኩ አላውቅም፣ አንተም ስም የለክም ይሉካል ብሎ ይነግረዋል። እሱም መልሶ በዚህ ዘመን ለሁሉ ነገር ስም ያወጣሉ፣ ነገር ግን ማንም ብለው ቢጠሩክ ሳይሆን ስራህ ነው ያንተ ማንነት ይለዋል። ራንጎም እኔ ግን የሰራሁት ነገር በሞላ የማይረባ ነው፣ አጭበርባሪና ውሸታም ነኝ። ጓደኞቼ አምነውኝ ነበር፣ ነገር ግን እነሱ ጀግና ነበር የሚፈልጉት ብሎ ያስረዳዋል። የምዕራቡ መንፈስም ስለዚህ ጀግና ሁን ይለዋል። ራንጎም እኔ ጭራሽ እዚህ እንኳን መሆን አይገባኝም ነበር ብሎ ይመልሳል። እሱም ለዛ ነው ረጅም መንገድ አቋርጠህ እዚህ የመጣኸው፣ እዚህ የሌለን ነገር ለመፈለግ አይታይህም፣ ይሄ ስለአንተ አይደለም ስለነሱ ነው
ነው ብሎ ይነግረዋል። ራንጎም ተመልሼ መሄድ ግን አልችልም ይላል። የምራቡ መንፈስም ምርጫኮ አለ ማንንም ከራሱ የህይወት መስመር መውጣት አይችልም ይለውና መኪናውን አስነስቶ ይሄዳል። ኳላውም መጀመሪያ አስፋልቱ ላይ ያገኘው እንሰሳ አደረከው ይለዋል። ራንጎም የሆነውን ነገር አይተኳል ብሎ ሲጠይቀው ሁላችንም ማየት የፈለግነው ነው እምናየው የሆነ ነገር ላሳይክ ብሎ ይወስደዋል። ከብዙ ጊዜ በፊት ይሄ ሁሉ ቦታ ውሃ ብቻ ነበር አሁን ጥያቄው ወዴት ሄደ ነው ይለዋል። ራንጎም ዛፎቹ ሲሄዱ ይመለከታል ውሃውን ተከትለው እንደሆነ ያውቃል። ወደሚሄዱበትም ሲሄድ ውሃውን ከተማው ላይ ሳር ሲያጠጡበት ይመለከታል። ወደ ከተማው መመለሳለው ብሎ ይመለሳል። በዛም ውሃውን ዘርፋቹዋል ተብለው የታሰሩት ቤተሰቦች ጋር ሄዶ አብሮ ለመስራት ተስማምቶ ወደ ከተማው ይመጣል። የጣለውንም የፖሊስ ባጅ ያነሳል። ከንቲባው ቢንስ ብቻ መሬቱን አልሸጥልህም ስላለች ያስፈራራት ነበር። ከደጅም ራንጎ ጄክ መጥቻለው ውጣ ይለዋል። ጄክም ሲወጣ የወፍጥ ላይ ይመለከታል። ጭልፊቱ መጣ ብሎ ይሮጣል። ነገር ግን የሌሊት ወፎች እንደሆኑ ሲያውቅ ወደነሱ መተኮስ ይጀምራል። ከራንጎ ጋርም ለመታኮስ ፊት ለፊት ይሆናሉ። ጄክም ወደ ውሃው መውጫ ጋር ይቆማል። ሰዓቱም 6 ሰዓት ሲል ዛፎቹ የውሃውን መዝጊያ ይከፍቱታል። በዚህም ውሃው ሲወጣ ጄክን ወደ ላይ ይወረውረዋል። ከተማውም በውሃ ትሞላለች። ራንጎም ጄክን ያማርከዋል። ከንቲባውም ቢንስን ስለያዟት በሷ አስፈራርቶት አንድ ላይ አስሮ ያስቀምጣቸዋል። ጄክንም አንደኛውን ችግር ፈትቻለሁ አሁን አንተ ብቻ ነህ የቀረህም ብሎ ከራንጎ በወሰደው ጥይት ይተኩስበታል። ነገር ግን የቀረችውን አንድ ጥይት ራንጎ አውጥቷት ስለነበር ሳይተኩስ ይቀራል። ራንጎ ያወጣትን ጥይት የታሰሩበትን መስታወት ለመስበር ይጠቀምባታል። በዛም በውሃ መጥለቅለቅ ሁሉም ወደ ደጅ ይወጣሉ። በዛም ከንቲባው ለራንጎ አብረን እንስራ ይለዋል። ራንጎ ግን ለጄክ አሳልፎ ሰጥቶት ጄክ ይዞት ይሄዳል። ነዋሪዎቹም ወጥተው በደስታ ውሃው ላይ መጫወት ይጀምራሉ። ከተማዋንም የውሃ መዝናኛ ይሰሩባታል። ራንጎም ከቢንስ ጋር አብሮ ይሆናል። ለጉዞም እየተዘጋጀ ወዴት እንደሚሄድ ሲጠይቁት የከንቲባው ጠባቂ የነበረው ባድቢል እያስቸገረ መሆኑን ይነግራቸዋል። የፊልሙን ፍጻሜ እዚህ ጋር ይሆናል። ራንጎ አኒሜሽን ፊልምን ለመስራት 135 ሚሊዮን ዶላር የወጣ ሲሆን በቦክስ ኦፊስ ላይም 245.7 ሚሊዮን ዶላርን ማስገባት የቻለ ፊልም ነበረ። በ2012 አይኤምዲቢ ባወጣው መረጃ በቤስት አኒሜትድ ፊልም ኦስካር ሽልማትና የተለያዩ ሽልማቶችን ማሸነፍ የቻለ ምርጥ ፊልም ነበረ። ስለተከታተላችሁን ከልብ እናመሰግናለን። አኒሜሽን ፊልም ሪቪው መስራታችንን ከወደዳችሁት በኮሜንት መስጫ ሳጥን ውስጥ ያላችሁን አስተያየት አስቀምጡልን። ሁሌም እንደምንለው እገዛችሁ አይለየን። ሼር፣ ላይክ፣ ኮሜንት ማድረጎን አይርሱ። በሌሎች ምርጥና ተወዳጅ ፊልሞች እንገናኛለን። እናመሰግናለን።